የተከበራችሁ የኑሮ በዘዴ ለሴቶች ዩቲዩብ ቻናል ተከታታዮች የተለያዩ ጠቃሚ የጤና መረጃዎች የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበት ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። የጠቆረ እጅና እግርዎን የሚያቀሉበትን ቀላል መንገድ ዛሬ ይዘንላችሁ መጥተናል። አብረውን ይቆዩ። ብዙ ሰዎች ለእግራቸውና ለእጃቸው የቆዳ ጥራት አይጨነቁም። ይልቁንስ የፊታቸው ቆዳ ላይ ግን ብዙ እንክብካቤ እንደሚያደርጉ እውን ነው። ነገር ግን ሁሉም የሰውነታችን ክፍል እኩል እንክብካቤ በመስጠት የሰውነታችን ቆዳ እንዳይጎዳና ለይቶ እንዳይጠቁር መንከባከብ ይኖርብናል። እጃችንና እግራችንን ለብዙ ነገር ተጋላጭ ከመሆኑ የተነሳ ከቆዳችን ተለይቶ በመጥቆር ሌላ ቀለም እንዲኖር ያደርጋል። እንዲጠቁሩ ከሚያደርጉት የራሱ ምክንያቶች ሲኖሩት እንደ ምክንያት የሚጠቀሱ አሉ። እነርሱም ከፍተኛ የሆነ የፀሐይ ጨረር መጋለጥ፣ ጎጂ የሆነ ኬሚካሎች በእጅ መንካት፣ የቤት ውስጥ ስራን ሲሰሩ ጓንት አለመጠቀም፣ በባዶ እግሮ መሄድን ማዘውተርና ሌሎች የእግርና የእጅ ቆዳን የሚጎዱ መጥፎ ድርጊቶችን ማድረግ ለዚህ ጉዳት ያጋልጣል። በቀላሉ በቤት ውስጥ ግብአት ተጠቅመው የጠቆረ ቆዳን ማቅላት የሚችሉበትን ቀላል ዘዴ እንመልከት። አንደኛ፣ ሎሚ። እጅግ ርካሽ የሆነ ግን ብዙ ጥቅም ያለው የፍራፍሬ አይነት ነው። የጠቆረና የመነቸከን ነገር ከቆዳ ላይ በማጥፋት የቆዳን ትክክለኛ ቀለም ይሰጣል። በቫይታሚን ሲ የበለጸገ በመሆኑ የሞተ ቆዳን ሴል ያነሳል እና አዲስና ለስላሳ ቆዳን በምትኩ ይለግሳል። ግማሽ ሎሚን ማዘጋጀትና በላዩ ላይ ስኳር መነስነስ፣ በመቀጠልም የጠቆረ ቆዳው ላይ ማሸት እና 10 ደቂቃ ቆይቶ በንጹህ ውሃ መታጠብ። ይህንን ድርጊት በሳምንት ለ2 ጊዜ ያድርጉ። ሌላው አማራጭ ደግሞ እኩል መጠን ያላቸው የሎሚ ጭማቂና ማር አዘጋጅቶ ማዋሃድ እና እጆና እግሮን በመቀባት 15 ደቂቃ ቆይቶ በንጹህ ውሃ መታጠብ። ይህንን ድርጊት በሳምንት ለ3 ቀን ማድረግ ነው። ይህንን ካደረጉ በኋላ እጆ እንዳይደርቅ የእጅ ወይም የእግር ክሬም መቀባት። እንዲሁም ይህን ድርጊት ካደረጉ በኋላ የፀሐይ ብርሃን ላይ ባይወጡ ይመከራል። ሁለተኛ፣ እርጎ የላክቲክ አሲድ መገኛ በመሆኑ የጠቆረና ምልክት ይዞ አለቅም ያለ ቆዳን ችግር ያነሳል። ላክቲክ አሲድ የሞተ የቆዳ ሴልን፣ የደረቀ ቆዳና የጠቆረ ቆዳን በማንጣት ቆዳን ያቀላልም ያለሰልሳልም። ያልተቀነባበረ ንጹህ እርጎ ማዘጋጀትና የጠቆረ የእጅና የእግር ቆዳው ላይ በመቀባትና ከ10 እስከ 15 ደቂቃ ማቆየት። በመቀጠልም በንጹህ ውሃ መታጠብ። ይህን ድርጊት በቀን ከ2 እስከ 3 ጊዜ እየደጋገሙ መቀባት። ሌላኛው አማራጭ ደግሞ እኩል መጠን ያላቸው እርጎና የጽጌረዳ ውሃ መደባለቅ። ከዚያም በላዩ ላይ 1 የሾርባ ማንኪያ ግሪሲሊን ጨምሮ ማዋሃድ። በመቀጠልም ውህደቱን ማታ ወደ አልጋው ከመሄዱ በፊት እጆና እግሮን መቀባት። ማሳጅ ያደረጉ ያቆዩት። በመቀጠልም ጧት ሲነቁ በንጹህ ውሃ ይታጠቡ። ሶስተኛ፣ ኩከምበርን መጠቀም የቆዳው መልክ ጠብቆ በማቆየት ተገቢውን የሆነ መልክ ይሰጣል። ይህ ደግሞ ተበላሽቶና የተፈጥሮ መልክን የያዘ ቆዳ ቀለም ወደ ተፈጥሮ ይመልሳል። ግማሽ የተቆረጠ ኩከምበር ማዘጋጀት እና እጅና እግሮ ላይ ለ5 ደቂቃ ያህል ማሸት። ከ15 ደቂቃ ያህል አቆይተው ይታጠቡ። ይህን ድርጊት በቀን ውስጥ ከ2 እስከ 3 ጊዜ ያድርጉ። በተጨማሪ እኩል መጠን ያላቸው የኩከምበር ጭማቂና የሎሚ ጭማቂ ውህደት ማዘጋጀት። በመቀጠልም እጆና እግሮ ላይ ከ10 እስከ 15 ደቂቃ ቆይተው ይታጠቡ። በቀን ለ2 ጊዜ ያድርጉት። ሌላኛው ዘዴ ደግሞ የተፈጨ የኩከምበር ጭማቂ ላይ 1 የሾርባ ማንኪያ የወይራ ዘይት ያድርጉ። እጅና እግሮን ይቀቡና ለ10 ደቂቃ ይተውት። እናም በንጹህ ውሃ መታጠብ። ይህን ድርጊት በቀን 2 ጊዜ ያድርጉ። ፈጣን የሆነ ለውጥ ያያሉ። አራተኛ፣ እሬት ተፈጥሯዊ የቆዳ ቀለምን ይመልሳል። እንዲሁም በተፈጥሮ ቅባትነት ስላለው ለቆዳው በቂ የሆነ ወዝ ይለግሳል። የተቀጠፈ ንጹህ የእሬት ቅጠል ማዘጋጀትና እጆና እግሮ ላይ እያሹ ለ5 ደቂቃ ያህል ያቆዩት። ከዚያም 30 ደቂቃ እስኪሆን ድረስ ጠብቀው በንጹህ ውሃ መታጠብ። ይህን ድርጊት በቀን ለ2 ጊዜ ማድረግ። በተጨማሪ ደግሞ 2 የሾርባ ማንኪያ የእሬት ጄልን ያዘጋጁ። እናም በላዩ ላይ ጥቂት የአልሞድ ዘይት ያድርጉ። ከዚያም የጠቆረ ቆዳው ላይ ይቀቡ። ከ15 እስከ 20 ደቂቃ በማቆየት በንጹህ ውሃ መታጠብ።
ይህ ድርጊት በቀን ለ2 ጊዜ ያድርጉት። አምስተኛ የብርቱካን ልጣጭ። የብርቱካን ልጣጭ ተመራጭ የሆነ ዘዴ ነው። ይህ የሲትረስ ፍራፍሬ የቫይታሚን ሲ መገኛ ነው። በመሆኑም የጠቆረና የበለዘ ቆዳን በማጥፋት ቆዳን ይንከባከባል። እንዲሁም ይህ ግብዓት ቆዳ ላይ ያለውን የሞቱ ሴሎች ያነሳል። 2 ማንኪያ የተፈጨ የብርቱካን ልጣጭ ላይ የሚበቃውትን ያህል እርጎ ወይም ወተት ካገኙ ይደባልቁ። እናም የጠቆረ ቦታ ላይ ይቀቡ። ለ20 ደቂቃ ያህል ካቆዩት በኋላ ከዚያም ጣቶን በመጠቀም ውህደቱን በክብ ቅርጽ እያሹ ያቆዩት። እናም በንጹህ ውሃ ይታጠቡ። ይህን ድርጊት በሳምንት ለ2 ቀን ያድርጉ። በተጨማሪም 2 የሾርባ ማንኪያ የብርቱካን ልጣጭ ዱቄት ያዘጋጁ። እናም በላዩ ላይ የሚበቃውትን ያህል የጽጌረዳ አበባ ውሃ ያዘጋጁ። እናም ያዋህዱት። እንደገናም በላዩ ላይ 1 የሾርባ ማንኪያ የእርድ ዱቄትና ማር በመጨመር ውህደቱን ያደባልቁት። እናም ከ15 እስከ 20 ደቂቃ ድረስ ያቆዩት። ከዛም በቀዝቃዛ ውሃ ይታጠቡ። ይህንን ድርጊት በሳምንት ውስጥ ከ2 እስከ 3 ጊዜ ያድርጉ። ስድስተኛ ቲማቲም። በቲማቲም ውስጥ የሚገኘው ላይኮፔን የተሰኘ ንጥረ ነገር በፀሐይ ብዛት የጠቆረ ቆዳን ምልክቱን ያጠፋል። የጠቆረው ቆዳ ላይ የተቆረጠውን ቲማቲም ወስዶ ቦታው ላይ ማሸት፣ ከዚያም እስኪደርቅ ድረስ ጠብቀው በንጹህ ውሃ መታጠብ። ይህን ድርጊት ሁልጊዜ ሻወር ከመውሰዶ በፊት ያድርጉት። በተጨማሪም ፍሬሽ የሆነ ቲማቲም መፍጨት እናም ከወተት ጋር መደባለቅ፣ ከዚያም በጥጥ እየነከሩ እጆና እግሮን መቀባት። 1 ሰዓት ያህል አቆይተው በንጹህ ውሃ ይታጠቡ። ይህን ድርጊት በቀን ውስጥ 1 ወይም 2 ጊዜ ያድርጉት። ሰባተኛ እርድ። እርድ ሚላኒን የተሰኘ ንጥረ ነገር በውስጡ ስለያዘ በተለያዩ ጉዳት የጠቆረን ቆዳን የተፈጥሮ መልኩን እንዲይዝ ያደርጋል። 2 የሾርባ ማንኪያ እርድ እና ወተት መቀላቀል፣ ከዚያም የጠቆረ ቦታ ላይ ወስዶ መቀባት። ለ20 ደቂቃ ያህል ባሉበት ያቆዩት። እናም ለብ ባለ ውሃ ይታጠቡት። ይህን ድርጊት በቀን ውስጥ ከ1 እስከ 2 ጊዜ ያድርጉት። ፈጣን የሆነ ለውጥንም ያያሉ። ስለተከታተሉን ከልብ እናመሰግናለን።